ከዘጋቢያችን ሃና ማርያም መስፍን ደሞ የስፖርት ወሬዎችን ምን ሰማ ይሆናል ሃና እንኳን ደህና መጣሽ እንኳን ደህና ቆየኝ በፍቃዱ መልካም ቆይታ አመሰግናለሁ ያገርስ መረጃዎችን ቀዳም ያረጋሉ አብራችሁን ቆዩ የተከበራችሁ ተመልካቾች በኢትዮጵያ ሴቶች ፕሪሚየር ሊግ የ15ኛ ሳምንት ምርሃ ግብር ዛሬ ረፋድ ላይ አንድ ጨዋታ ተደርጓል በባህር ዳር ዩኒቨርሲቲ ስታዲየም እየተካሄደ በሚገኘው የሴቶች ፕሪሚየር ሊግ ረፋድ ላይ አዲስ አበባ ከተማ ከቦሌ ክፍለ ከተማ ተገናኝቷል ጨዋታውንም አዲስ አበባ ከተማ 1-0 አሸንፏል በጨዋታው መገባደጃ ላይ የተገኘችው ግብ ንግስ ኃይሉ ከመረብ አሳርፋለች የ15ኛ ሳምንት የሴቶች ፕሪሚየር ሊግ ጨዋታዎች ዛሬ ከሰዓት በኋላ መካሄዳቸውን የሚቀጥላሉ 8 ሰዓት ላይ የሊጉ መሪ ኢትዮጵያ ንግድ ባንክ ወራጅ ቀጠናው ስካለው ከአዳማ ከተማ ጋር ይጫወታል 10 ሰዓት ላይ ደግሞ ሁለተኛ ደረጃ ላይ ያለው ኢትዮ ኤሌክትሪክ አራተኛ ደረጃ ላይ ካለው አርባ ምንጭ ከተማ ጨዋታቸውን ያደርጋሉ በባህር ዳር ከተማ በተለምዶ የጊዮን ትምህርት ቤት ሜዳ እየተባለ ይጠራ የነበረው የስፖርት ማዘውተሪያ ስፍራ ለመኖሪያ ቤት ግንባታ መሰጠቱና ለሌላ አገልግሎት መዋሉን አሚኮ ስፖርት ተመላክቷል። ጉዳዩ ለጊዮን ትምህርት ቤት ማህበረሰብም ቅሬታን ፈጥሯል። ከተማ አስተዳደሩ በበኩሉ ቦታው ቀድሞውንም የትምህርት ቤቱ አካል አይደለም ብሏል። ተጨማሪው ከግርማ ሞገስ እንከታተላለን። መምህር ዳኙ ሲኖር በባህር ዳር ከተማ አስተዳደር የጊዮን ሁለተኛ ደረጃ ትምህርት ቤት የስፖርት ሳይንስ መምህር ናቸው። መምህር ዳኙ በክፍል ውስጥ የዕለቱን የትምህርት ርዕስ የእግር ኳስ ሜዳ ዝግጅትን በንድፈ ሐሳብ እያስተማሩ ነው። ቀጣዩ ሂደት የንድፈ ሐሳቡን ትምህርት ሜዳ ላይ በተግባር ማሳየት ነበር። ሳይንስ ትምህርቶች ውስጥ ላቦራቶሪ እንደሚያስፈልገው ሁሉ እኛም ፕራክቲሱን የምናሰራባቸው ስታንዳርዱን የጠበቀ ሜዳዎች በትምህርት ቤት ውስጥ ያስፈልጋሉ። ከዚህ አንጻር ተማሪዎችን ወሰደህ ሌላ ቦታ የምታሰራበት ድል አይፈጠርም። የትምህርት ቤቶች የማዘውተሪያና የስፖርት ሜዳዎች መሰራት ያለባቸው ትምህርት ቤቱ ውስጥ ባለ ግቢ ነው ወይም በትምህርት ቤቱ ቅርብ በሆነ ቦታ ነው ወይም በትምህርት ቤቱ ውስጥ በተከለለ ቦታ ነው። ስለዚህ እኛ አሁን በተቻለበት መጠን ቲዮሪ ከሰጠን በኋላ ፕራክቲሱን ለማሰራት ትምህርት ቤት ግቢ ውስጥ ያለ ሜዳ ያስፈልገናል። ይህን ለማሰራትኛ አሁን አቁመናል። ኦልሞስት አንጋፋው የጊዮን ሁለተኛ ደረጃ ትምህርት ቤት እንደራሱ ሲጠቀምበት የነበረው የስፖርት ማዘውተሪያ ሜዳ ለሌላ አገልግሎት እየዋለ ነው። ይህም የትምህርት ቤቱን ማህበረሰብ አስከፍቷል። እንደ ስፖርት አዘውታሪ በጣም አዝነናልም በጣም ተክዘናንም። ምክንያቱም ስፖርት ማለት እንግዲህ አንዱ የሰዎችን ጤናና የሰዎችን በቃ አለል የኑሮ ደረጃ ያሻሽላል ተብሎ ከሌላ መጥፎሱስ ምን ወልበትን ወደዚህ አመጣን ሪክሬሽን አርገን እኛም ነገ የተሻለ እናቃለን። ብዙ አትሌቶች የሚወጡ በትምህርት ቤት ስለሆነና እኛም የጀመርነው ወጤ ብለን ከዚህ መጀመሪያ ላይ የጀመርነው ከዚህ ሜዳ ነበር። አሁን ሜዳው በሚገርም ሁኔታ ተሰጥቶና እንደዚህ ለባላብ ተሰጥቷል ሲባል በጣም ነው ያዘነን። እንዴት እኛስ ነገ የት እንወድቃለን? በጣም ነው የተቆረቆርነው። በስፖርቱ ዘርፍ በአትሌቱም ሆነ በኳሱ ዘርፍ ትልቅ ደረጃ ያደረሱት መነሻቸው ትምህርት ቤት ነው። እንደሚታወቀው እዚህ ትምህርት ቤትም ከዚህ ትምህርት ቤት ተነስተው ትልቅ ደረጃ ያደረሱ ተማሪዎች በአትሌቱም ዘርፍ ሆነ በእግር ኳሱ የደረሱ በርካታ ተማሪዎቻችን አሉ። እና አሁን ግን በዚህ በተደረገው የቦታ ምክንያት አይደለም ተማሪዎች ተወዳድረው ትልቅ ደረጃ ሊደርሱ እኛ የምናሰራበት የትምህርት ቤቱን የትምህርት ሂደት ለመቀጠል እንኳን የማያስችል ሁኔታ እያያችሁት ነው ያለው። አካባቢውን የሚያስተዳድረው የአጼ ቴዎድሮስ ክፍለ ከተማ ስለ ጉዳዩ ከአሚኮ ጥያቄ ቀርቦለታል። ከመጠሪያው እስከ ተግባሩ ትምህርት ቤቱ ሲጠቀምበት የነበረው ይህ ሜዳ ስለምን ለሌሎች ተላልፎ ተሰጠ? ሜዳው የትምህርት ቤቱ አይደለም የጋራ የህብረተሰቡ የነበረ ነው። ግን ፕላንድ አይደለም በነገራችን ዝም ብሎ ክፍት የነበረ ለትምህርት ቤቱም ቅርብ ስለሆነ እዛው አካባቢ ያለም ሰው ይዝናናበት ይጫወትበት የነበረ ሜዳ ነው እንጂ በፕላንድ የተመራ አይደለም፣ የትምህርት ቤቱ አካልም አይደለም። ስለዚህ ምንድነው ያው አንድ የሆነ መሰረተ ልማት ስታለማ የምታነሰው ሰው የምታፈናቅለው አለህ። ደግሞ የሚፈናቀለው ሰው ደግሞ መብት አለው፣ የፈለገውን ቦታ ልክ በዛ ቦታ ስታንዳርድ ደረጃ የመጠየቅ መብት አለውና እዛ አካባቢ ያሉ ነዋሪዎች በቃ ይሄ ቦታ ሊሰጠን ይገባል ክፍት ነው የሚለውን ጥያቄ ያቀረቡ ከተማ አስተዳደሩ በዛ ልክ አስተላልፏል።
2012 ከዓለም ባንክ በተገኘ የገንዘብ ድጋፍ ይህን ሜዳ ወደ ተሻለ ደረጃ ለማሳደግ እቅድ ተይዞ ነበር። ነገር ግን ሜዳው ከክፍለ ከተማው ስራ አስፈጻሚ አስተያየት በተቃረነ መልኩ የትምህርት ቤቱ አካል ነው ተብሎ ስለነበር ፕሮጀክቱ ለሌላ ቦታ መገንቢያ እንደዋለ የከተማዋ ወጣቶችና ስፖርት መምሪያ ገልጿል። በመሰረቱ አየር ጤና ሜዳ ከመሄዳችን በፊት ይሄኛው የትምህርት ቤቱ ሜዳ ነው ስለተባለ ነው ወደ አየር ጤናው ሜዳ ይሄድነው። እንጀኛም ፍላጎት የነበረው እሱን ሜዳ ማበልጸግና ወደ ተሻለ ሚኒመም የሚባለው ስታንዳርድ አሟልቶ እንዲገኝ ማድረግ ነው የነበረው በወቅቱ በ2012። ግን ስጠይቅ የትምህርት ቤቱ ነው ተባለ። ከአባይ ድልድይ ጋር የሚሰራው መንገድ ጋር በተያያዘ ቤት የፈረሰባቸው ነዋሪዎች ተመርቷል የሚል እንደሰማን ጥያቄ ያቀርበናል። ስፖርት ማዘውተሪያ ቦታ ያለ ትክክል አይደለም። በተሻለ ደረጃ በከፍተኛ ወጪ ሳይጠይቅ ሊለማ የሚችል ሜዳ ነውና ባይሆን የሚል ጥያቄ አንስተናል። ባለቤቱ ግን ከኛ በላይ ልክ ነው እንደ ስፖርት ማዘውተሪያ ባለቤት ማለት ጥያቄ ማንሳት ያለብን እኛ ነን እንደ ባለሙያ። አሁን ጊዜው ያለፈ ይመስላል። ቦታው ላይ ግንባታዎች ተገንብተውበታል። ወደፊት ምን እድሎች አሉ? ከትምህርት ቤቶች ስታንዳርድ አንዱ የሆነው የስፖርት ሜዳስ እንዴት ትምህርት ቤቱ ያገኝ የሚለው ጥያቄ ይነሳል። ለዚህ ነው አሁን ምንድነው ግቢውንም ተዛዙረን ለማየት ሞክረናል። ሌሎች አካላትም አይተውታል ግቢውን የትምህርት ቤቱን ግቢ ማለት ነው። ኦሬዲ ለትምህርት ቤቱ የሚሆን የስፖርት ሜዳ የሚያዘጋጅ ቤት መሬት እንዳላቸው ነው የተነጋገርነው። ስለዚህ ባላችሁ ሜዳ ቦታ ላይ ሜዳችሁን አስከብሩ። እኛ በማስፋፊያ የምትጠይቁት ከዚህ በፊት በካርታ ተካቶላችሁ የሚቆይ ቦታ መስሎን ነበር በሚል ነው የተደመደመውና ካርታ አልነበረውም። ትምህርት ቤቱ ካርታ የተሰራውም አሁን በቅርብ ነው። በነገራችን መሬት አለ ነው። ስለዚህ ይህን መሬት መጠቀም ይጠይቃል። በከተሞች ውስጥ የሚገኙ የስፖርት ማዘውተሪያ ስፍራዎች ለመልማት ያገኙት ትኩረት ጥያቄ ውስጥ ባለበት ሰዓት ጉዳዩ የትምህርት ቤቶችን በር ማንኳኳት ጀምሯልና አማራጮችን ማሰብ ይጠይቃል። አመቺ መንገድ አለመኖርና የተሽከርካሪዎች መብዛት የባህር ዳር ከተማ መገለጫ የነበረውን የብስክሌት ተጠቃሚዎች ቁጥር እንዲቀንስ ማድረጉን ነዋሪዎች ተናገሩ። የባህር ዳር ከተማ አስተዳደር በበኩሉ በቀጣይ የሚገነቡ መንገዶች ይህንን ታሳቢ እንዲያደርጉ እየተሰራ መሆኑን ገልጿል። መለሰ ግዛቸው። የባህር ዳር ከተማ ቀደምት መገለጫዎች መካከል አንዱ የከተማዋ ሕዝብ ብስክሌት ተጠቃሚነት ነው። ማህበረሰቡ ወደ ስራ ገበታ የሚሆን ሌላ ማህበራዊ እንቅስቃሴዎች በብስክሌት መጓጓዣ የታገዘ እንደነበር ነዋሪዎች ያስረዳሉ። ያው የባህር ዳር ኢሜጁ ሳይክል ነው የሚታወቅበት። ብዙ መኪናና ባጃጅ ባልነበረበት ጊዜ በሳይክል ነው ሁሉም የሚንቀሳቀስ። አሮጊቱን በቀሚስ ቀሚሱን ለብሶ ፋብሪካ የሚሰሩ ሴቶቹም ወንዶቹም በሳይክል ነበር የሚሄዱ። ድሮ ሁሉ ብስክሌት ተጠቃሚ ነበረ። ብዙ የመንግስት ሰራተኛው፣ ተማሪዎች፣ በቃ በጣም ብዙ ተጠቃሚ ነበረ ብስክሌት ላይ። ታዲያ አሁን ላይ የከተማዋ መገለጫ የነበረው የብስክሌት ተጠቃሚነት የለም በሚያስብል ደረጃ ላይ ነው። ለዚህም ከከተማው መስፋፋትና እሱን ተከትለው የመጡ ጉዳዮች ምክንያት እንደሆኑ ነዋሪዎች ያስረዳሉ። ለብስክሌት አመቺ የሆነ መንገድ አለመኖርና ከተማዋ በሌሎች ተሽከርካሪዎች መጨናነቅ ደግሞ ዋና ዋና ጉዳዮች ናቸው። መንገድ የለም ሳይክል ለመንዳት፣ ምክንያቱም ባጃጆች ክራውድ ዳርገውታል መንገዱ እና በዛ ምክንያት ይመስለኛል ያው የብስክሌት ምቹ የሆነ መንገዶች እንደዚህ ለብስክሌት ለብቻቸው ቢዘጋጅ እና ብስክሌት ላይ በቃ እንደዚህ አሁን የተዘጋጀው ፕሮግራም ቀጣይ ያሻሽለዋል ብዬ አስባለሁ። ሌሎች መኪናዎች፣ የቤት መኪናዎች፣ ባጃጆች እና ታክሲዎች በዙ። ከዚህ አንጻር ላደገው በሚል ሰው የብስክሌትን መጠቀም እየተወው ነው የመጣ ጉዳዩ እውነት መሆኑን የገለጹት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳሉም የከተማዋን መገለጫዎች ለመመለስ እየተሰራ መሆኑን ጠቁሟል። ለዚህም የመሰረተ ልማት ግንባታዎች ብስክሌት ተጠቃሚነትን የሚያበረታቱ እንዲሆኑ መታቀዱንም አስረድተዋል። ከባህር ዳር አኳያ ያው ብስክሌት ብዙ ታሪክ ያላት ከተማ ነች ከብስክሌት ጋር ተያይዞ። ስለዚህ እየቀነሰ የመጣውን የብስክሌት አጠቃቀም እንደገና እንዲጨምር ለማድረግ ስለሆነ በነባር መንገዶችም ቀጣይ የብስክሌት ሌን የመስራት እቅድ አለ። አዳዲስ በሚሰሩ መንገዶች ግን ሁሌም ብስክሌትን ታሳቢ ያደረገ የብስክሌት ሌን ያለው መንገድ ነው የምንሰራው ከዚህ በኋላ ማለት ነው። እንደዚህ አይነት የትራንስፖርት ዘርፎችን በቀጣይ መንግስት ትልቅ ትኩረት ሰጥቶ ይሰራል። በባህር ዳር ከተማ የብስክሌት ስፖርት የሚሆን የብስክሌት ተጠቃሚነት እየተቀዛቀዘ መሄዱ የአደባባይ እውነት ሆኗል።